ጤና ይስጥልኝ ክቡራን ተመልካቾች፣ ከሐረሪ ቴሌቪዥን የሰዓቱን የአማርኛ ቋንቋ ዜናዎች ይዘን ቀርበናል። ከዜናዎቹ ጋር ዳኛቸውን ምሴ ነኝ፣ አብረን እንቆይ። ሀገርን የማፍረስ ዓላማ ያላቸው የአሸባሪ ህወሓት የሐሰት ፕሮፓጋንዳዎችን ህብረተሰቡ በጥንቃቄ ሊመረምር ይገባል ተባለ። ህብረተሰቡ ራሱን ከሐሰት መረጃዎች ከመጠበቅ በተጨማሪ አካባቢውን ከሰርጎ ገቦች መከላከል እንዲሁም ግንባር ላይ ያለውን የሀገር መከላከያ ሰራዊት መደገፍና ማገዝ እንዳለበት ያነጋገርናቸው የሐረር ከተማ ነዋሪዎች ገልጸዋል። የአረፋት ኡስማን ዘገባ እንደሚከተለው ይቀርባል። የሐሰት መረጃን ለሀገር በማጋለጥ የራስን ጥቅም ለማሳካት በእቅድና በስልጠና ጭምር ታግዞ የሚከናወን የዘመኑ ዲጂታል ጦርነት ነው። አሸባሪ ህወሓትም በሀገራችን ላይ እያካሄደ ላለው የሽብር እንቅስቃሴ ከአፈሙዝ ጎን ለጎን የሐሰት ፕሮፓጋንዳን ትልቁ ስፍራ አድርጎ ይዞት ይገኛል። ይህን የሐሰት ፕሮፓጋንዳውን በገንዘብ በገዛቸውና በዓለም አቀፍ ደረጃ ታዋቂነት ያላቸው ግለሰቦችና ሚዲያዎችን ጭምር እያሰራጨ ዓለም አቀፉ ማህበረሰብ ከማደናገር አልፎ በሀገራችን ህዝቦች ላይ የስነ ልቦና ጫና እንዲፈጥር ከፍተኛ ጥረት እያደረገ ይገኛል። እነዚህ የሐሰት መረጃዎችን ህብረተሰቡ በጥንቃቄ መከታተልም እንደሚገባው በተደጋጋሚ ጊዜ እየተጠቆመ ነው። የሐረሪ ብዙሃን መገናኛ ኤጀንሲ ያነጋገራቸው የሐረር ከተማ ነዋሪዎችም የሀገሪቱ ወቅታዊ ሁኔታን ተከትሎ በአሸባሪ ህወሓት የሚሰራጩና ህዝብን የሚያሸብሩ የሐሰት ፕሮፓጋንዳዎችን በጥንቃቄ መመርመርና ማጣራት እንደሚገባ ተናግረዋል። ይህ ፕሮፓጋንዳ ይጣል። የሐሰት ፕሮፓጋንዳ ብዙ ይወራል። ፌስቡክ ሁሉ ነገሩ እውነት አይደለም። ከመቶ 50% ሐሰት ነው። ስለዚህ ፌስቡክ የሚያወራውን ወጣቶች ማመን የለባቸውም። አዲስ አበባ ገቡ ቢባሉ እንኳን ማመን የለብንም። ኡነግርዞ ማመን የልበናምነት ኡመሲና ይህ ፌስቡክ ዋ ህዝባችን ከፌስቡክና ከተለያዩ ሚዲያዎች ራሱን ቢዚ ህዝባችን በፌስቡክና በተለያዩ ማህበራዊ ድረገጾች ራሱን ቢዚ ከማድረግ ሰላም እንዴት ይመጣል የሚለውን ቢያስብ ይሻላል። በብዛት ፌስቡክ ሆነ ቲክቶክ ውሸት ነው የሚያራምዱት። ኪዛት እንዳይልጦዛል ያው ሳት ኪ ንራዛና ሚዲያች ቢንራዛና እስኪዝ አንዳንድ የሚናያቸው ሚዲያዎች ሐሰት ፕሮፓጋንዳ የሚያራምዱና ረብሻ የሚፈልጉ ሰዎች ማስተናገጃ ናቸው። እነኚህ ሚዲያዎች ለመለየት መንግስት ጋር በመሆን ማጣራት ያስፈልጋል። ለማቀረብዘ ምን ኢማጅን ተላ በተለይም አብዛኛው ማህበራዊ ሚዲያ ተጠቃሚ የሆነው ወጣቱ ትውልድ ከሐሰት መረጃ ራሱን በመጠበቅ የጥላትንም ሐሳብ ማክሸፍ እንዳለበትም ነዋሪዎቹ መልእክት አስተላልፈዋል። ዘባይ ስናም ማዘቁሶ معلومات ما ወጣቶች እርግጠኛ በሆኑ ነገር ላይ ቢያወሩ ጥሩ ይመስለኛል። ባላዩት ነገር ላይ ጫፍ ይዞ በመሄድ የሚገኝ ነገር የለም። በዚህም ወጣቶቻችን መጠንቀቅ አለባቸው ላለው መትከረ ሐልበዩ ኢላ አኒ ላዛግ ወጣስ እኔ ምለው ወጣቱ ፌስቡክ መጠቀም ብቻ ሳይሆን ሀገሩን ይጠብቅ እላለሁ። ሐላፊነቱን መወጣት አለበት። ህብረተሰቡ ከሐሰት ፕሮፓጋንዳዎች ራሱን በመጠበቅና የአካባቢውን ሰላም በንቃት በመከታተል ግንባር ላይ ያለውን የሀገር መከላከያ ሰራዊትን በመደገፍ የበኩሉ ሚና ሊወጣ እንደሚገባም ጥሪ አቅርበዋል። በ2014 ዓመት በልማትና በጸጥታው ዘርፍ የተመዘገቡ ውጤቶችን በአዲሱ ዓመትም ለመድገም እንደሚሰራ በሐረሪ ክልል የድሪ ጠያራ ወረዳ መስተዳደር አስታወቀ። ወረዳው ከሰላምና ጸጥታ አኳያ በቀድሞ ጊዜያት የነበሩ ስጋቶች አሁን ላይ ሙሉ በሙሉ ተቀርፈው የልማትና የሰላም ማዕከል ወደ መሆን መሸጋገራቸውም ተገልጿል። ፋሚዚያድ ተጨማሪውን አሰጋይቶታል፣ እንደሚከተለው ይቀርባል። ላለፉት 5 ዓመታት በሀገሪቷ ተከስቶ የነበረውን የፖለቲካ አለመረጋጋትን ተከትሎ ከ9 የሐረሪ ክልል ወረዳዎች መካከል የብጥብጥና የሁከት ቀጠና በመባል የምትታወቀው የድሬ ጠያራ ወረዳ አሁን የሰላምና የልማት ማዕከል ለመሆንም በቅታለች። በ2014 በተሰራው ቅንጅታዊ ስራም በጸጥታ፣ በመሰረተ ልማት፣ በስራ ዕድል ፈጠራና በግብርናው ዘርፍ የሚያኩሩ ድሎችን መመዝገባቸውንም ነው የወረዳው ብልጽግና ፓርቲ ጽህፈት ቤት ኃላፊ የሆኑት አቶ መሐመድ ጀማል የተናገሩት። አናን ድሬ ጠያራ ሄዱ አና ጄቁም ሳምቤ ከሙቱሬ የድሬ ጠያራ ወረዳ በብጥብጥ ነበር የሚታወቀው። በተደረገው ከፍተኛ ጥረት ወጣቶችን በሰላም ዙሪያ ማሳተፍ ችለናል። የፖለቲካ አመለካከታቸውንም ማስተካከል ችለናል። ለረብሻ የሚዘጋጀው ወጣት ሁሉ ወደ ልማት እንዲዞር ተደርጓል። ለእውነቱ አሁን ላይ ወረዳችን ፍጹም ሰላማዊ ሆኗል። እንደ ክልላችንም የሰላም ቀጠና ሆኗል። የተበላሹ አስተሳሰቦች ነበሩ፣ አሁን ህዝቡ ተቀብሎን ተስተካክሏል። አሁን ላይ ጥሩ ውጤት እየተመዘገበም ይገኛል። ዋኑም ዳኑ አደድሩ ማረጅራችሁ
በድሬ ጠያራ ወረዳ ቀደም ሲል የተዛባ አመለካከት በነበራቸው ወጣቶች ላይም በተሰራው ስራ ወጣቱ ወደ ትክክለኛ መስመር ማምጣት እንደተቻለና ለ170 ወጣቶች የስራ እድል መፍጠራቸውንም ነው አቶ መሐመድ ያስገነዘቡት። በወረዳ ደረጃ በተካሄደው የ2014 የስራ አፈጻጸም ግምገማ በትምህርት ዘርፍ ዝቅተኛ አፈጻጸም ማስመዝገቡን ያመለከቱት የጽህፈት ቤቱ ኃላፊ በ2015 የወረዳውን ማህበረሰብ በትጋት ለማገልገል ሁሉም አመራር በቁርጠኝነት መነሳቱንም አስታውቀዋል። ወረዳው በእርሻ ስራ የሚታወቅ በመሆኑ አርሶ አደሩ የስራ ባህል አድጎ ምርትና ምርታማነቱን እንዲያሳድግ ለማድረግ ከምን ጊዜም በበለጠ ደረጃ ለመስራት ማቀዳቸውን ደግሞ የገለጹት የወረዳው ግብርና ዘርፍ አስተባባሪ የሆኑት አቶ ከድር አብዲ ናቸው። አዳ ወጂ ገኘለ ትችችሬ ምንያና ድሬ ተያራ ባዚ ኢንተርኔት የስራ ባህላችንን ቀይረን የወረዳው ኗሪ ላልባሌ ወጪ የታደረገ ይገኛል። ራሱ አርሶ አደሩ ሆኖ ኩሊ ወይም ገበሬ ሰራተኛ ይቀጥራል፣ በየቀኑም ይከፍላል። አዲሱ አመት የስራ ባህላችንን የሚያድግበት እንዲሆን እመኛለሁ። አመቱ ሁሉን አቀፍ ብልጽግና የሚረጋገጥበትና የሀገራችን መጻኢ ተስፋ እውን የሚሆንበት እንዲሆን እመኛለን። ቢየከኝ ቢየጭምቱ አዱኛ ራሱ ዳተምቱ አከታሲፍ ነው። የወረዳው አርሶ አደሮች ከጫት ምርታቸው የሚያገኙትን ገቢ ለተለያዩ ምግብ ፍጆታ ምርቶች እያወጡ ላልባሌ ወጪ እንዳይዳረጉ በጫት እርሻቸው ውስጥ አትክልትና ፍራፍሬን እንዲያመርቱ እየተደረገ መሆኑን አቶ ከድር ተናግረዋል። የድሬ ጠያራ ወረዳ ፖሊስ መምሪያ ኃላፊ ምክትል ኮማንደር ኢብሳ መሐመድ ከስጋት ቀጠናነት ወደ ሰላምና ልማት ማዕከልነት የመሸጋገሩ ሚስጥር የወረዳው ነዋሪዎች ከጸጥታ አካሉ ጋር ተባብሮ በመስራቱም ነውም ብለዋል። ብዙ ነገር አሳልፈናል። በተለይ ሰላምን ለማረጋገጥ ትልቅ የተሰራ ስራ ህብረተሰቡ ውስጥ ወርዶ ችግሮችን በመፍታት በመካፈል አብሮ በመብላት እንደ አባግዳና እንደ ሀገር ሽማግሌ ሆነን ፖሊስ ከነሱ ጉያ ይወጣና ለነሱም የሚሰራ መሆኑን አስረድተን ከወንጀልና ከጥፋት እንዲቆጠቡ አድርገን ለወጣቱ ምክር ለክሰን ከአባቶች ከናቶች ጋር ተቀራርበን ሰርተን ነው ይሄ ሁሉ ውጤት የመጣው። እንደዚህኔ አከታስገብን ትሙለቴ የድሬ ጠያራ ወረዳ ከተለያዩ ምስራቅ ሀረርጌ ወረዳዎች ጋር በመሰረተ ልማት አስተሳስሮ የተሻለ የልማት ተጠቃሚ ለማድረግ እየተሰራ መሆኑን ለመረዳት ተችሏል ሲል ባልደረባችን ፋህሚ ዚያድ ዘግቧል። የሐሮማያ ሐይቅ ማገገም ከአካባቢው ውበት ከመሆን አልፎ ለዜጎች የስራ እድል እየፈጠረ ይገኛል። የሐሮማያ ከተማ አስተዳደርም ከሐይቁ የሚገኘውን ጥቅም ለማሳደግ የተለያዩ ተግባራትን እያከናወነ እንደሚገኝ ታውቋል። የማህመድ ቶፊክ ዘገባን ሄኖክ ዘነበ ያቀርበዋል። ጠፍቶ የነበረው የሐርማያ ሐይቅ መመለሱ ለከተማው ውበት ከመሆን አልፎ ለብዙዎች የስራ እድል እየፈጠረ ይገኛል። ሐይቁ ከጅጅጋ ወደ አዲስ አበባ የሚወስደው እንደዚሁም ደግሞ የምስራቅ ሐረርጌ ዞን ወረዳዎችና ድሬዳዋ አስተዳደርን ጨምሮ የሚያስተሳስረው መንገድ ዳር መሆኑ ደግሞ ለብዙዎች ማራኪና ለመዝናኛ ምቹ እንዲሆን አድርጎታል። የአካባቢው ወጣቶችም ሐይቁ መመለሱን ተከትሎ ለመዝናናት ወደ ስፍራው የሚመጡ ሰዎችን በማዝናናት እንደዚሁም ደግሞ በሐይቁ የሚገኘውን አሳ በተለያዩ መንገዶች ለአካባቢው ህብረተሰብና ለጎብኚዎች በመሸጥ የገቢ ምንጭ እየፈጠረላቸው እንደሚገኝ ተናግረዋል። ለመዝናናት ሲሉ ወደ ቦታው የሚመጡትንም የሐረማያ ከተማ በሚገባ እያስተናገደች በደስታ እየሸኘችም ትገኛለች። ከተለያዩ አካባቢዎች ወደ ሐይቁ የሚመጡት ደግሞ የሐይቁ ተፈጥሯዊ ውበት አይተው መደማማቸውን ተናግረዋል። ጎብኚዎቹ እንደሚሉትም የሐይቁ አካባቢ በተገቢው እንዲለማ ከተደረገ በሀገር አቀፍ ደረጃ እምቅ የቱሪስት ሀብት እንደሚሆን፣ ይህም ለበርካቶች የስራ እድል በመፍጠር ለዘርፉ ኢኮኖሚ እድገት ወሳኝነት እንዳለውም ጠቁሟል። የተጀመረው የተፈጥሮ ሀብት ጥበቃ ዋናው ስራ ነው። እሱ ላይ መንግስትም የአካባቢ ማህበረሰብም ጠንክሮ መቀጠል አለበት። በተለይ ደግሞ የኔ የሚል ስሜት ማሳደር አለበት ማለት ነው። ምክንያቱም ተጎድቶ አይቶታል። ይሄ ህዝብ ደርቆ ለ7-8 ዓመት ምንም ውሃ ሳይኖረው በውስጡ ሰውም ከብትም የተረማመደ አይቶታል። አሁን ደግሞ ሲመለስ በጉጉትና በናፍቆት ብቻ ሳይሆን ካለው ፋይዳም አንጻር አይቶ በተገቢው መንገድ መንከባከብ መያዝ አለበት። ሳይንሳዊ በሆነ መንገድም መያዝ አለበት። ምክንያቱም በአካባቢው ዩኒቨርሲቲ አለ። ከዛም የሚያስፈልጉትን እውቀቶች በመቀመርና በመጠቀም ወደ ውስጥ የሚፈሱትን ፍሳሾች የቆሻሻም ሌሎች ሊሆኑ ይችላሉ በምን መልኩ መወገድ አለባቸው የሚለውን ሳይንሳዊ በሆነ መንገድ ይዞ እንዲሁም ደግሞ በአካባቢው ያሉት የመስኖ ተጠቃሚዎች ወደ ውስጥ የሚመለሰውን የአፈር ደለል በመገደብ የተለያዩ ችግኞችን በዙሪያው በመትከል ሊንከባከቡትና ሊጠብቁት ይገባል ማለት ነው። ምክንያቱም ሐረማያ እንዳልከው ህይወት ነው፣ ውሃ ነው። የኔ አስተያየት አንድና ዋናው ነገር የሰው አይምሮ ላይ መስራት ነው።
አካባቢው ላይ ያለው መታየው አርሶ አደር ነው ያለው እና ይሄን ነገር አይምሯቸውን የዚህን ውሃ እንትን እነሱ ላይ ስልጣና መስጠት ነው። አሁን መሰራት ያዘው ነገር አሪፍ ነው መጀመሪያ ላይ ሲቀጥል ደግሞ ከዚህ የበለጠ ያካባቢው ባላፕቶችም አሉ እነሱም ተሳትፎበት አሪፍ ደረጃ ለማድረስ ቢመኩሩት ጥሩ ነው ብያስባለሁ። ይሄ ውሃ የኛ ነው የኔነ ስሜት ተሰምቶን ውሃውን መጠቀም ያለንበት ነገር መጠቀም ውሃውን ደም በአግባቡ መጠበቅ እንዳለብንና እንዴም ደሞ አሁን ከበፊቱ ይልቅ አሁን የሆነ ነገር አለ ምንድነው ያለው በፊት መጀመሪያ እንደዚህ አይነት የሚሰራ ብዙ ነገሮች አልነበሩ አሁን ግን ያሉት ምንድናቸው ሰዎች ልክ ለኢኮኖሚ እንኳን እንደዚህ አንድ ነገሮች እዚህ መስራታቸው አንድ የሆነ ለውጥ አለው። የሐሮማያ ከተማ ዶክተር ኢብሳ ኢብራሂም የሐሮማያ ሃይቅ ዳግመኛ እንዳይደርቅ በተለያዩ አካላት ጋር በመሆን ስራዎች እየተሰራ እንደሚገኝ ገልጸው የሃይቁ እድሜን ከማራዘም አንፃር ያረንጓዴ አሻራ አይነተኛ ድርሻ እያበረከተ እንደሚገኝ አስረድተዋል። የሐሮማያ ሃይቅ የተዘነጋውን የከተማውን ስያሜ በማደስ ረገድ የበኩሉን ድርሻ እንደሚያበረክት የገለጹት ዶክተር ኢብሳ ሃይቁ በማገገሙ ምክንያት በከተማው በኢንቨስትመንት ዘርፍ ለማሰማራት የሚፈልጉ ባለሀብቶች እየወጡ መሆኑን በመጠቆም በ2014 ብቻ ለ12 ባለሀብቶች የኢንቨስትመንት ፍቃድ መሰጠታቸውን ተናግረዋል። ሃይቁን ለማልማትም የተለያዩ ተግባራት እየተከናወኑ ያለ ሲሆን የሃይቁ ድንበርን ማካለል በሃይቁ ዙሪያ የተለያዩ ተክሎችን በመትከል የሃይቁን ንጽህና መጠበቅ ላይ እየተሰራ እንደሚገኝም ተናግረዋል። የሐሮማያ ከተማ ወጣቶችም በማህበር ተደራጅተው ወደ አካባቢያቸው የሚመጡ እንግዶችን በጀልባ የማጓጓዝ አገልግሎት ከመስጠት ባለፈም በአካባቢው የአሳ ምርቶችን በማቅረብም ኢኮኖሚያዊ ፋይዳ እያገኙ እንደሆነም ተናግረዋል። የሐሮማያ ሃይቅ ከተንጣለለበት ሰፊ መሬት ላይ የተዘረጋው የተፈጥሮ ውበት ለኢኮኖሚ ፋይዳ ባለው መልኩ እየተሰራ ያለው ስራዎች በቀጣይነትም ተጠናክሮ ይቀጥላል። ክብራን ተመልካቾች በማስከተል ደግሞ ወደ አገር አቀፍ የዜና ርዕሰ ጉዳዮች አልፈናል። የሶማሌ ክልል ርዕሰ መስተዳድር ሙስጠፌ መሐመድ በአፍዴን ዞን አቶ አካባቢ ከሚገኙ የሀገር መከላከያ ሰራዊትና ከክልሉ ልዩ ኃይል አባላት ጋር የአዲሱን ዓመት አከበሩ። ርዕሰ መስተዳድሩ ህዝቡን የልማት ተቋዳሽ ለማድረግ መንግስት እየሰራ እንደሚገኝ ጠቁመው በስፍራው ለሚገኙ የመከላከያ ሰራዊት አባላትም ልዩ ትኩረት ሰጥተን ድጋፍ እናደርጋለን ብለዋል። ተጨማሪው በተከታይነት ይቀርባል። የሶማሌ ክልል ርዕሰ መስተዳደር አቶ ሙስጠፌ መሐመድ የተመራው የክልሉ ከፍተኛ መንግስትና የጸጥታ አመራሮች ልዑክ በኢትዮጵያና በሶማሌ ድንበር በመትገኘው አቶ ከተማ የሚገኘው ከጀግናው የሀገር መከላከያ ሰራዊት አባላት ጋር አዲሱን ዓመት አክብሯል። ልዑኩ በስፍራው የሚገኘው የሶማሌ ክልል ልዩ ኃይል ሰራዊትና የሀገር መከላከያ ሰራዊት አባላት ጋር ሰፊ ውይይት ያደረገ ሲሆን በውይይቱም ህዝብና ሀገር ለመጠበቅ መስዋዕት እየከፈሉ ለሚገኙ ለጀግኖቻችን ላቅ ያለ ምስጋና አቅርቧል። ልዑካቸው በአቶ አካባቢ ከሚኖሩ የሀገር ሽማግሌዎች ወጣቶችና እናቶች ጋርም ተዋይቷል። መንግስት አካባቢውና ህዝቡን ከሽብርተኛው የአልሸባብ ታጣቂ ቡድን ለመጠበቅ እየወሰደ ያለው እርምጃዎች እንደሚደግፉና ከሰራዊቱ ጎን እንደሆኑም ገልጿል። በአካባቢው የልማት ስራዎች እንዲሰራላቸውም ጠይቋል። በቅርቡ አሸባሪው የአልሸባብ ታጣቂ ቡድን በአፍዴር ዞን በልዩ ስሙ አቶ ተብሎ በሚታወቀው ከተማ በተደጋጋሚ በመውረር በጀግናው የሶማሌ ልዩ ኃይል ሰራዊት መደምሰሱ የሚታወስ ሲሆን በአሁኑ ወቅት ልዩ ኃይሉ የሀገር መከላከያ ሰራዊት አባላት በስፍራው ሆነ ሌላ ቀን ህዝቡና ሀገርን በመጠበቅ ላይ ይገኛሉ። ርዕሰ መስተዳደሩ ህዝቡ የልማት ተቋዳሽ ለማድረግ መንግስት እየሰራ እንደሚገኝ ጠቁመው በስፍራው ለሚገኘው ሰራዊትም ልዩ ትኩረት እንሰጣለን ብሏል። ከአቶና አካባቢው ነዋሪዎችና በስፍራው ከሚገኘው ሰራዊት ጋር አዲሱን የ2015 ዓመት ስላከበሩ እናመሰግናለን ብሏል ነዋሪዎቹ። አቶ ኢብራሂም ኡስማን ጨምሮ የሶማሌ ክልል ምክር ቤት አፈ ጉባኤ ወይዘሮ አያን አብዲ፣ የሶማሌ ልዩ ኃይልና የሀገር መከላከያ ሰራዊት አዛዦች እንዲሁም ሌሎች አመራሮች በስፍራው ተገኝተዋል። በተለያዩ የዓለም ሀገራት ኢትዮጵያውያን ትውልደ ኢትዮጵያውያንና የኢትዮጵያ ወዳጆች የተሳተፉባቸው የዘመን መለወጫና የአንድነት ቀን መርሃ ግብሮች በኢፌድሪ ሚስዮኖች አስተባባሪነት ተከበሩ። በደቡብ አፍሪካ በፈረንሳይና ጅቡቲ ነው ዕለቶቹም የተከበሩት። ተጨማሪው እንደሚከተለው ይቀርባል። በደቡብ አፍሪካ የኢፌድሪ ሚስዮን አንድነታችን በዘመናት አብሮነታችን የተገነባ እሴታችን ነው በሚል መሪ መልእክት
አዲስ አመትን አክብረዋል። በደቡብ አፍሪካ የኤፍሪ አምባሳደር ሙክታር ከድርን ጨምሮ የተለያዩ የማህበረሰብ ተወካዮች ለ2015 አዲስ አመት እንኳን አደረሳችሁ መልእክታቸውና መልካም ምኞታቸውን አስተላልፈዋል። በፈረንሳይ በተካሄደው ተመሳሳይ መድረክ የሚስዮን መሪ አምባሳደር ሄኖክ ተፈራ ባስተላለፉት መልእክት ኢትዮጵያ ከጥንት ጀምሮ ነጻነቷና የግዛት አንድነቷን አስከብራ የዘለቀች ዜጎቿ በነበራቸው አንድነትና ህብረት የውጭ ወራሪ ኃይሎችን በመመከትና ድል በማድረግ እንደሆነ አስረድቷል። ያሁኑ ትውልድም ሀገራችን የገጠማት ጊዜያዊ ችግሮችን ሳይበግረን የሀገሩን ሉዓላዊ አንድነት በማስከበር ማህበራዊና ዲሞክራሲያዊ እድገቷን ሊያፋጥን ይገባል በማለትም ተክሰዋል። በዚህ ረገድም የዲያስፖራው ሚና ከፍተኛ ነው ብሏል። በመድረኩ ተሳታፊ የነበሩ ዲያስፖራዎችም ለሀገራቸው አንድነትና ብልጽግና የበኩላቸውን ድርሻ ለመወጣት ዝግጁ መሆናቸውን ቃለ መሐላ በመፈጸም አረጋግጠዋል። በዩናይትድ ኪንግደም የፌዴሪ መንግስት ባለሙስልጣን አምባሳደር ተፈራ መለሰም የዘመን መለወጫ በዓልን ከአንድነት ቀን ጋር የሰመረ በመሆን በዓሉን ስናከብርም አንድነታችንን ይበልጥ በማጠናከር ጉዳዮች ላይ በማተኮር ሊሆን ይገባል ብለዋል። መድረኩ በአማራና አፋር ክልል የወደሙ ትምህርት ቤቶችን መልሶ በተሻለ ሁኔታ ለመገንባትም የተያዘውን እቅድ እንዲሳካ ገቢ የማሰባሰብ መሆኑን ገልጸው ከዚህ ቀደም ለጤና ተቋማት ግንባታ በተሰጠው ከ18 ሚሊዮን ብር በላይ ለጤና ሚኒስቴር ድጋፍ መደረጉንም አስታውቋል። በጅቡቲ የኢትዮጵያ አምባሳደር ብርሃኑ ጸጋዬ እለቱን በማስመልከትም ባስተላለፉት መልእክት ባለፉት ጥቂት ዓመታት በሀገራችን አንድነት፣ ሰላምና ብልጽግና ላይ የተቃጡ በርካታ ሙከራዎች የተደረጉ ቢሆንም ሀገራችን እነዚህን ፈታኝ ሁኔታዎችን ተቋቁማ በበርካታ ዘርፎች ከዚህ ቀደም ታይቶ በማይታወቅ መልኩ አንጸባራቂ ድሎችን ማስመዝገቧን አስታውቋል። በጅቡቲ ለሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በአንድነት ውስጥ ጥንካሬና ጀግንነት፣ በአብሮነት ውስጥም እድገትና ብልጽግና እንዳሉ በማጤን አንድ ሆነን ፈተናዎችን እያለፈን የኢትዮጵያ ተስፋዎችን በጋራ እውን እናደርጋለን ብለዋል። በጅቡቲ የሚኖሩ ልዩ ልዩ የኢትዮጵያ ማህበረሰብ ተወካዮችም መጪው አዲስ ዓመት የሰላም፣ የአንድነትና የብልጽግና እንዲሆን ምኞታቸውን ገልጿል። በእስራኤል የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያንም ተመሳሳይ መድረክ ማከናወናቸውን የዲያስፖራ አገልግሎት አስታውቋል። የተከበራችሁ ተመልካቾቻችን፣ ከሐረሪ ቴሌቪዥን ለሰዓቱ ያዘጋጀናቸው ዜናዎች በዚሁ አበቁ። ቀሪ ፕሮግራሞቻችን ወደ እናንተ መድረሳቸውን ይቀጥላሉ። ጤና ይስጥልኝ።